ጤናይስትልን ይህ የሳተናው ድምፅ ነው። አዳዲስ ወቅታዊና አስደማሚ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። አታመንታ ተነሲል ጋዝጠኛ ወግደረስቲ ነው የሚከተለውን ብሏል። ለጥጥ ባለሀብት ሞንክ ተራነጋዴም መምርም ሆን ካናጺ ሹፌርም ሞንክ የመንግስ ሰራተኛም ሹመኛም ሞንክ ቀማኛ ሐኪምም ሆንክ ታካሚ አርቲስትም ሞንክ ዳንሰኛም ተማሪም ሆንክ ተመራማሪም ገጣሚም ሆንክ ከያኒ ደራሲ ሞንክ ተደራሲም ጋዝጠኛም ሞንክ አርሶ አደርም ሆንክ አርብቶ አደርም ቄስም ሞንክ መነኩሴ እልፍኝ አሳላፊም ሆንክ አሽከርም ፖሊስም ሞንክ ወታደር ብቻ ምንም ሙያ ይኑርህ አማራ ኮንክ ዛሬ አደጋ ላይ ነህ። ጥያቄው አንድ ነው፣ ይጥፎ ወይስ እንጥፋ? አንጠፋም ካልክ ያለ አማራጭ አንድ ነው። ዛሬውኑ ጨርቄን ማቄን ሳትል ለትግል መነሳት፣ መደራጀት፣ መሰልጠን፣ መታጠቅ፣ አደረጃጀቶችን ማገዝ፣ በተደራጁ መዋቅሮች መግባት፣ ማሽቃበጥ፣ መለማመጥ፣ ማስመሰልና አድርባይነት እንደማያዋጣው ቆፍጠን ማለት ብቻና ብቻ ነው መፍትሄው። አይ በመጣውበት የልምምጥና የለቅሶ መንገድ እቀጥላለሁ ካልክ ምርጫ ያንተ ነው። የጠቅላይ ሚኒስትር ተብዮን የጥላቻ መጽሐፍ 10 ሚሊዮን ብትገዛ 100 ሚሊዮን አማራ ኮንክ ስሬት የለህም። የባልደራስ ፓርቲ መስራች አባልና የስራ አስፈጻሚ ኮሚቴ ሆኑት አቶ ስንታየው ቸኮል ከባልደራስ በፍቃዳቸው ለመሰናበት በመለቀቂያ ደብዳቤ ሊጠይቁ መሆኑ ከፓርቲው የውስጥ ምንጮች መረጃው ተሰምቷል። አማራነቱ በመቱት ቁጥር ይበልጥ ስሜቱ እየገባን መጥቷልም ብሏል። አንጋፋው ፖለቲከኛ የባልደራስ ፓርቲ ስራ አስፈጻሚ አባልና የድርጅት ጉዳይ ኃላፊ አቶ ስንታየው ቸኮል በቅርብ ጊዜ ከስር የተፈቱ ሲሆን የፖለቲካ አቅጣጫ ለውጥ ለማድረግ ማሰባቸው ከፓርቲው ምንጮች ባገኘነው መረጃ መረዳት ችለናል። በአሁኑ ጊዜ በአማራ ህዝብ የታወጀው ጦርነት፣ አጥፍቶ የመጥፋት ቅስቀሳ የለየለት ውንብድና አማራን አጥፍቶ ሀገር ለመበተን መሆኑ ሳይታለም የተፈታ ነው የሚሉት አቶ ስንታየው ቸኮል አማራ በህሉና አደጋ የአዲስ አበባ ኗሪ በጠቅላይነት ባርነት ውስጥ በወደ በተጠበቀበት ወቅት በምርጫ ጠባቂ ቆሞ ቀረ አጃቢ የቢሮ ፖለቲካ አሁን አይሰራም ሲሉ ሁሉም ሰው በህሉና ህዝባዊ ትግል ብቻ ነው ነጻነቱን የሚያረጋግጠው በማለት የፖለቲካ መስመር የትግል ለውጥ ለማድረግ ከፓርቲው ኃላፊነት በፈቃዳቸው ለመልቀቅ መጠየቃቸው ተሰምቷል። ከባላደራው ጀምሮ ባልደራስ ፓርቲን በአዲስ አበባ ከአቶ እስክንድር ነጋ ጋር በማቋቋም ከምስረታው ጀምሮ የድርጅ ቱ የጀርባ አጥንት አምድ በመሆን ሲታገሉ የምናውቃቸው አቶ ስንታየው ቸኮል በተደጋጋሚ በኦህዴድ ብልጽግና መንግስት በአማራነታቸው ሲንገላቱ መቆየታቸውም ይታወቃል። ስልጣን ላይ ባለው የአብይ አህመድ አገዛዝ በአዲስ አበባ ኗሪ በተለይ በአማራ ህዝብ ላይ ሊያመጣ የሚችለውን ከፍተኛ አደጋና መፈናቀል ቀድሞ በመተንበይ በርካታ የማንቃት ስራዎችን ከአቶ እስክንድር ነጋ ጋር በመስራት ለኗሪው ቢደክሙም የተረዳቸው ህዝብ ባለመኖሩ ዛሬ የተደረሰበት ውጥንቅጥ የኦህዴድ ተረኝነት ፖለቲካ ኗሪውን ለከፋ ችግር እንደዳረገው በስፋት እየተገለጸ ይገኛል። አቶ ስንታየው ቸኮል ላለፉት ለ22 ዓመታት በሰላማዊ ትግል ሲታገሉ መቆየታቸውና ከ10 ዓመታት በላይ በተደጋጋሚ በተለያዩ ቦታዎች መታሰራቸውም ይታወሳል። ዘገባው የአሻራ ሚዲያ ነው። በደብረ ኤልያስ በፋኖ ሳቢያ መንግስት የመኪና መንገዶችን ዘጋ። በምስራቅ ጎጃም ዞን ደብረ ኤልያስ ወረዳ የመንግስት ታጣቂዎች መንገድ በመዝጋት ህዝቡን እያጉላሉና አጥረው እየከበቡ ናቸው። ከደብረ ኤልያስ ከተማ በቅርብ ርቀት የምትገኘው ገነቴ ከተማ በአባይ በረሃ በኩል እስከ ወለጋ የሚወስደው መንገድ ከሚያዝያ 16 ቀን 2015 ጀምሮ በታጠቁ የመንግስት
ኃይሎች ተዘግቷል። መንገዱ የተዘጋው በበረሃው ፋኖ አለ በሚል ሰበብ ሲሆን የሞተር ብስክሌቶችን ጨምሮ ማንኛውም ተሽከርካሪ ወደ በረሃው ማለፍም ሆነ ከበረሃው ወደ ከተማ መግባት አይቻልም። በዚህም በረሃማው የደብረ ኤልያስ አካባቢ በርሻ ንግድ ላይ የተሰማሩ ባለሀብቶችና አርሶ አደሮች ምርታቸውን ወደ ገበያ ማቅረብ አልቻሉም። ከምርቶቹ መካከል ከፊሎቹ አትክልትና ፍራፍሬዎች በመሆናቸው በደረሱበት ፍጥነት ለገበያ ፍጆታ ካልዋሉ የሚበላሹ ናቸው። በመሆኑም አምራቾች በከፍተኛ ችግር ላይ ይገኛሉ። ለእርሻ ስራ ወደ አካባቢው የገቡ የጉልበት ሰራተኞችም ለስራ አጥነት ችግር እንደሚጋለጡ ስጋት አለ። በተመሳሳይ ከደብረ ኤልያስ ከተማ በብሔረ ብፁዓን መልካ ስላሴ አንድነት ገዳም በኩል ወደ አባይ በረሃ ብሎ ወደ ወለጋ የሚወስደው መንገድ በመንግስት የታጠቁ ኃይሎች ከተዘጋ ወራት ተቆጥሯል። ለዚህም ሰበብ የተደረገው ገዳሙ ፋኖን ያግዛል የሚለው በዚህም አቅጣጫ ከመንገዱ መዘጋት በዘለለ የመንግስት ታጣቂዎች ከነጫማቸው በምግባረ ቢስነት የገዳሙን በር ረግጠው በመግባት 11 ጸበልተኞችን ካህናትን በግፍ ገለው 17ቱን ክፉኛ ማቁሰላቸውን ከሳምንት በፊት የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ይፋ ማድረጉም ይታወሳል። እስከ ዛሬም ቁስለኞች ሕክምና ተከልክለው ወደ ገዳሙ መግባትም ሆነ መውጣት ብሎም ወደ አባይ በረሃ ማለፍ በታጣቂዎች ታግዷል። በአጠቃላይ የደብረ ኤልያስ ወረዳ ኗሪ በሁለቱም መንገዶች መዘጋት እርስ በርሱ እንዳይገናኝ ተደርጎ በመንግስት ታጣቂዎች ተከቧል። ድባቡም ወረዳዋን የጦርነት ቀጠና ውስጥ ያለች አስመስሏታል። የዜና እስከተጠናቀረበት ጊዜ ድረስ በወረዳዋ ዋና ከተማ ደብረ ኤልያስ በርካታ ታጣቂዎች እየተተረማመሱ ይገኛሉ። ሁለተኛው ዙር ጦርነት በተጠናቀቀ ሰሞን እኔም ስለ ጦርነቱ ዘገባ ለመስራት ሀገር ቤት ነበርኩ ሲል ጋዜጠኛ መሳይ መኮንን የሚከተለውን ብሏል። በነበረኝ ቀረቤታ ከወታደራዊውም ሆነ ከፖለቲካው ከፍተኛ አመራሮች ጋር የመገናኘትና አንዳንድ ስስ ጉዳዮች ላይ ሳይቀርም ሀሳብ የመለዋወጡ ዕድል አጋጥሞኛል። ከጠቅላይ ሚኒስትሩ ጋር አንድ ቀን ሙሉ አብሬ የዋልኩበትም አጋጣሚ ነበር። ምናልባት አንድ ቀን ከጠቅላይ ሚኒስትሩ ጋር የምትል ዘለግ ያለች ጽሑፍ በቅርቡ ይዤ እመጣለሁ ብዬ አስባለሁ። ያቺ ቀን በስልጣን ላይ ስላለው መንግስት የራሴን ውሳኔ እንደወስን እያደረገች በመሆኗ በተለየ ሁኔታ አስታውሳታለሁ። ስለ ጠቅላይ ሚኒስትሩና መንግስታቸው ያለኝን እይታ የቀየረች፣ ስለ ኢትዮጵያ ብዝቼ እንድጨነቅ እያደረገኝ፣ ባልጠበቅኩት የፍርሃት ቆፈን ውስጥ ራሴን ያገኘሁባት፣ በመጨረሻም ከእሳችሁ ተለይቼ ወደ ማደሪያ ምሽት ላይ ስገባ ኢትዮጵያ ሆይ በዚህ ሰው እጅ ላይ ነሽና ፈጣሪ ይሁንሽ ብዬ አንጋጥጬ ጸሎት በማድረስ አልጋዬ ላይ የወጣሁበት ቀናት በቅርቡ እመለስበታለሁ። ወደ ተነሳሁበት ጉዳይ ልግባ። እናም ያን ሰሞን ከአንድ የመከላከያ ሰራዊት ከፍተኛ አዛዥ ጋር እየተጨዋወትን ነው። በመሀል አንድ ርዕሰ ጉዳይ ተነሳ። ስለ አማራ ተወላጅ ባለሀብቶች አዛዡ የኢትዮጵያ የወቅቱ ችግር ምንጭ የአማራ ባለሀብቶችና ምሁራን ናቸው የሚል ግልብ ሀሳብ ዱብ አደረጉብኝ። እውነት ለመናገር ደንግጫለሁ። በእሳቸው ደረጃ እንደዚህ አይነት ቦልድ አቋም አልጠበቅኩም ነበር። ዝም ብዬ ማዳመጤን ቀጠልኩ። ስታር ቢዝነስ ግሩፕ የሚባል የአማራዎች ድርጅት ካወቅ ዋና ስራቸው ይህንን መንግስት ለመገልበጥ የሚደረግን እንቅስቃሴ ከጀርባ መደገፍ ነው። በደንብ ደርሰንበታል። እነሱ ብቻ ሳይሆኑ ሌሎች ባለሀብቶችም ከማን ጀርባ እንዳሉ እናውቃለን። ከመንግስት የሚመጣውን ትዕዛዝ እየጠበቅን ነው እንጂ ልክ እናስገባችኋለን እያሉ ቀጠሉ። አይኔ መርገብገቡን አቆመም። ቀዝቀዝ እያለ ላብ በጀርባዬ ሲንቆረቆር ተሰማኝ። በምጥ አንድ ጥያቄ ሰነዘርኩኝ።
ጦርነቱን መንግስት ባሸናፊነት እንዲያጠናቅቅ ያማራ ባለሀብቶች የተጫወቱት ሚና ከፍተኛ ሆኖ ላብነትን ብዬ እነበላይነ ክንዴና ወርቋይተነውን ጠቀስኩላችሁ። በርግጥም ሁለቱ ባለሀብቶች ሌሎችም አሉ ሚናቸው ከፍተኛ ነበር። ፊት ለፊት የተቀመጡበት አዛዥ ግን ሐሳቤ የጣማቸው አይመስልም። የፊታቸው ገጽታ ባነጋግሬ የተደሰቱ እንዳልሆኑ የሚያሳብቅ ነው። ተዋቸው እነሱም ቢሆን አጥር ላይ የተንጠለጠሉ እንጂ ወደ የትኛው እንደተሰለፉ እርግጠኛ አይደለንም። በእውነቱ ግራ ገባኝ። ምን እየተደረገ ነው? ወዴት እየሄድን ነው? በየቴሌቪዥኑ መስኮትና በየመድረኩ የሚስተጋባው ፕሮፓጋንዳ ሌላ ነው። ሰዎቹ በውስጣቸው የሚንተከተከው ግን ኮዲ ነው። በዚህ ርዕሰ ጉዳይ ብዙም የዘለቀ ቆይታ አልነበረንም። በሌላ ጉዳይ ተተካም። እኔ ግን ውስጥ የተረበሸም የሆነ ነገር ወደፊት ሊኖር እንደሚችል ተሰማኝ። ዛሬ የሰማሁት መረጃ በእርግጥም ያልጠበቅኩት አይደለም። እነ ስታር ቢዝነስ ግሩፕ ላይ መንግስት የወሰደው እርምጃ ተጠንቶበት የተካሄደበት አንድን ማህበረሰብ በኢኮኖሚ ለማላሸቅና የራስን ወገን ጡንቻ ለማፈርጠም የሚደረግ የፖለቲካ ውስልትና መሆኑ ግልጽ ነው። ያን ጊዜ ወታደራዊ አዛዡ የተናገረውን አሁን በሚገባ ተረዳሁት። ባለፈው በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ላይ መንግስት የጥፋት ሰይፉን የመዘዘ ጊዜ እንደ አብሪ ጥይት የመንግስት እርምጃ አስቀድሞ የሚነግሩን የኦሮሞ ሚዲያዎች እነ ስታር ቢዝነስ ግሩፕን ጠቅሰው እርምጃ እንዲወሰድባቸው ሲቀሰቅሱ ነበር። የተናገሯት ከመሬት ጠባል አለችም። የሚዲያው ክንፍ አስቀድሞ ይናገራል። የፖለቲካው ክንፍ እርምጃውን ወስዶ ይፋ ያደርጋል። የሆነው ይህ ነው። ጥያቄው በእንዲህ አይነት የፖለቲካ ውስልትና ምን አይነት ዘላቂ ሰላም ይመጣ ይሆን? አንድን ህዝብ በእንዲህ መልኩ ገፍትሮ በመጣል የሚጸና መንግስት አለን የሚል ነው። መልሱን ለጊዜ ልተው ሲል ጋዜጠኛ መሳይ መኮንን አሁን እየተደረገ ያለው በፊት የታሰበበት መሆኑን አጋልጧል። ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን